ያፉዛንች ከርሽ በኋላ መጥቶ ነበር። ቫዲም እኛ ቤት አስገብቶ ጋብዞታል። አብሮ በጣም ትልቅ የሆነ ስራ ሊሰሩ ነው። ቆይ ይሄ ልትነግሪኝ ነው እዚህ ድረስ የመጣሽው? መደወል ትቺ ነበርኩ። ልደውልልሽ ነበር ግን እኔን ቫዲም ያዘኝና ክፍል ውስጥ ቆለፈብኝ። ለጀሃንጊር ስደውልለት ደግሞ ስልኩን አጠፋው። ህይወቴን ያዳንኩት በመከራ ነው። ቆይ ግን ከዛ በፊት መጀመሪያ ለጀሃንጊር ለመደወል እንዴት አሰብሽ? በጣም ጥሩ ጥያቄ ነው። ምክንያቱም ሲያወሩ ሰምቻቸዋለሁ። ያፉዝ ለቫዲም በቫስሊን ውስጥ የኔም እጅ እንዳለበት ነግሮታል። ንገሪን ያፉዝ፣ ለምንድን ነው እንደዛ መዋሸት ያስፈለገው? አሁን እሱን ተወራመው። ያፉዝ ምን አይነት ሰው እንደሆነ የማታውቂ መስል እንደዛ አትበል። አንተ ነህ እንዴ ራሞ? የባለቤቴ ገዳይ አንተ ነህ? ቆይ አንድ ደቂቃ ተረጋጉ። ተረጋግተን ማሰብ አለብን። ነገሮችን እናስተካክላቸዋለን። በጣም ቀላል። አሁን ያፉዝ እንደ ሞተ አስመስሎ ከዛው ወደ ሩሲያ አምልጧል እና ከቫዲም ጋር ለመተባበር እያቀደ ነው። ይህ ማለት ሲመለስ ድንቅ ነው የሚሆነው ማለት ነው። እሱን መቼም ቢሆን አታውቅም። ሲቤል ንገሪን፣ ይሄ ሽጉጥ ቦርሳሽ ውስጥ ምን ይሰራል? ንገሪኝ፣ እኔን ለመግደል እቅዳለሽ እንዴ? አዎ በትክክል አላማዬ እሱ ነበር። ምንም አልዋሽም። እንደዛ ነው። አላማሽን በደንብ አሳይሻለሁ። ነይ ተራመጭ። ነውጠኛዋን ሴት ተመልከቷት። በመጀመሪያ ምሽት ሙሽራውን ልትተኩስበት ነበር። ምን እየፈለግሽ ነው ሲቤል? አልሞ ተኳሽ እየፈለግኩ ነው። ሁሉንም እነግርሃለሁ። ብቻ አሁን ከዚህ ከተረገመ ቦታ እንውጣ። መኪና ውስጥ ግቢ፣ ፍጠኝ። ምንድን ነው ሲቤል? ምን መሰለህ፣ ያውሻ ጅሃንጊር እንድገልህ አዞኛል እና እኔ ማድረግ ካልቻልኩ መናፈሻ ውስጥ የሆነ አልሞ ተኳሽ አስቀምጧል። ይሄ ተረገመ አብቅቷል። ውድ አብቅቷል፣ አብቅቷል። እሺ እየምር ወደዛ ቤት ተመልሼ አልሄድም አይደለ ራሞ? በፍጹም እኔ በሕይወት እስካለው ድረስ አይሆንም። ቆይ ተረጋጊ። ጀምሪ። አብቅቷል። አምላክ ወይ! ቆይ ውዴ። አመሰግናለሁ። ተረጋጊ። አብቅቷል። አብቅቷል። አምላኬ፣ ፈጣሪ ተመሰገነ ይሁን። ውዴ፣ አብቅቷል። አበባዬ፣ ስለ ያፉዝ ለአሁኑ በእኛ መሀል ይቀርሽ። እሺ፣ እና ምን ልናደርግ ነው? መጀመሪያ ማድረግ የነበረብኝ ራሞ። ፈጣሪ ይመስገን ወደዚህ ቦታ ተመልሼ አልመጣም። አዎ፣ በሚገባ። ምን ብዬሻለሁ? ምን ብዬ ነበር የነገርኩሽ? አምላኬ ተመስገን። ይህ ህልም ነው። ሁሉም ወደ መኝታ ቤት ይሄዱና ከዛ በኋላ እርምጃ እንወስዳለን። እሺ፣ መልካሙን እንመኝ። አሰልዴ፣ እስካሁን እንቅልፍ አልመጣም። አይ ውዴ፣ መኝታ ለእኛ የተከለከለን። አንቺ ሂጂ እናተኛ።
ይሄኔ ባህል ዘፈን ታውቁታላችሁ? ምን አይነት ሀዘን ነው መዳኒት የለውም የሚለው? እኛም ብንሆን መዳኒት የሌለው ሀዘን ውስጥ ነን። ከዚህ በኋላ እንቅልፍ ለኛም የተከለከለ ነው። በቃ እንቅልፍን እስከ መጨረሻው ገድለነዋል። አዎ በሚገባ። እማዬ ግን ሁሌ ስተኝ ነው የማውቁሽ፣ ደግሞ ተበቀለናል። ለማንኛውም አሁን ሂዱና ተኝ። ተነሱ። አይ እንደዛ አይመስለኝም። እስቲ ቆይ ነገሩን በቀል ያጣናቸውን ሰዎች መልስልናል። አይ አባቴ የት አለ? አጎታችሁ የት አለ? አክስታችሁ ፊዳንስ የት አለች? ያው ውሻ ሱሌማንም ሞቷል። ግን ምን ተፈጠረ? በየጊዜው አዳዲስ እባቦች ይመጣሉ፣ ማብቂያ የለውም። ይኸው ጀግናው ስሙ ሲነሳ መጣላችሁ። እንኳን ደህና መጣህ አትሉኝም? ሐሰን ውዴ፣ በቁሜ እየቃዣው ነው መሰለኝ። አይ ይሄ እንደዛ ያለ ነገር አይደለም እህቴ፣ ያልሽውን ነገር እያየነው ነው። እውነት ነው? መጀመሪያ አዳምጡ እና ከዛ በኋላ ማውራት ትችላላችሁ። ሲበል ከዚህ በኋላ አብራኝ ትኖራለች። ልክ እንደ ቤተሰቡ አባል ትሆናለች። ለተወሰነ ጊዜ እዚህ እንቆያለን። አልገባኝም ከዚህ በኋላ ስትል ወንድሜ። ልክ ነህ፣ አነጋገሬ ልክ አይደለም። ሲበል እስከ ዛሬ እኛን ትታን አታውቅም። ሁሌም አብራን ነበረች። ምን ማለት ነው? ፍርድ ቤት የሰጠችው ምስክርነት እና ከጃሃንጊር ጋር መስራቷ ሁሉም እኔን ለመጠበቅ ነበር። ለእኔ ብላ ራሷን መሥዋዕት አድርጋለች። አምላኬ ሆይ እንዴት ነው ይሄ ነገር ሊሆን የቻለ? ሲበል ይሄ ማለት ከመጀመሪያውም ጀምሮ አንቺ ያደረግሽው? ለፍቅሬ ስል ነው ያደረግኩት። በለው እህቴ፣ ይሄ ነገር ከምታስቢው በላይ በጣም ከባድ ነገር ነው። እኛ ሳናውቅ በጣም ብዙ ነገሮችን ያሳልፍሽ ትመስያለሽ። ታዲያ ለምን ምንም ነገር አላልሽም? ማለቴ ለምን ምንም ነገር አልተናገርሽም? ላክስቴ ሁሉንም ነግሬያት ነበር። የምታውቀው እሷ ብቻ ናት። በከባድ ጊዜያት ላይ የምትረዳኝ እሷ ነበረች። አበርትታኛለች፣ ደግፋኛለች። እሷ ባትኖር ኖሮ ይህን እንዴት እንደምቋቋሙ አላውቅም። ለእናንተም እንድነግራችሁ ፈልጋ ነበር፣ ግን እኔ መናገር አልቻልኩም። በቃ ፈራሁ። ቆይ ለምን ፈራሽ? ያው ይቅር ትሉኛላችሁም አትሉኝም ብዬ ነበር በጣም የፈራሁት። ስነግራችሁ ይቅርታ ባታደርጉልኝ ውስጤ በጣም ይጎዳ ነበር። ይቅር ካላችሁኝ ደግሞ እናንተን ችግር ውስጥ አስገባችኋለሁ። ለዛ ብዬ ነው ምንም ነገር ያልነገርኳችሁ። ልክ ብለሻል፣ ይጎዱ ነበር። እሺ ምን ትላላችሁ? በዚህ ሁኔታ ውስጥ ሊባል የሚችለው አንድ ነገር ብቻ ነው። እንኳን ደህና መጣሽ ውዷ ሙሽራች። እንኳን ደህና ወንድሜ ሐሰን። ሲቤ ወንድሜ ሐሰን፣ አይዞሽ፣ ሁላችንም አንድ ላይ ነን። ታውቂያለሽ፣ ወደዚህ ቤት ከመምጣቴ በፊት እኔም ብቸኛ ነበርኩኝ። ግን እይ፣ አሁን ትልቅ ቤተሰብ አለኝ፣ እናም ደስተኛ ነኝ። አውቃለሁ የአክስት ፊዳንን ቦታ መተካት አልችልም፣ ግን ሁሌም ከጎንሽ አለን። እሺ፣ ቃል እገባልሻለሁ ሲቤል። እሺ ውዴ። እንኳን እንደና መጣሽ አማቻችን። እንኳን ደህና መጣሽ። በጣም አመሰግናለሁ። እንኳን ደህና መጣሽ። በጣም አመሰግናለሁ። ልጆቹ ውሃ አምጡልኝ፣ ውስጥ ምንም ውሃ የለም። ሲቤ ሰላም እናቴ። እንደና መጣችሁ ውዴ።
አመሰግናለሁ እማዬ። ሲበል ከናተ ጋር ናፍቆትሽን ተወጪ። እኔ ሆነ ቦታ ደርሼ መጣሁ። ወዴት ነህ? ትልቅ ነገር አይደለም ወንድሜ፣ በቶሎ መለሳለሁ። አጠብቁኝ፣ ተኙ። እማዬ እኔን እና አንቺን እናውራ። እሺ እንሂድ ውዴ። እንዴት ያለ ግጥም ጥሞሽ ነው! እኛ የምንሰራው ስራ አለ። አፊት በቃ ወደ መኝታ ቤት ሂጂ። እንዴት ነው ልተኛ የምችለው? እማዬ እኛም ገብተን ተኝ። ቶሎ ተኙ በቃ። በሉ በሉ በፍጥነት ግቡና ተኙ። ኑ እንሂድ በቃ። ነይ እንሂድ እህቴ ነይ። በሉ ሂዱ እንጂ ተኙ። ሄደን እንተኛ፣ ምን እንሰራለን? መልካም ምሽት። ነይ አንሄድም እንዴ ወንድሜ? ምን ማድረግ እንችላለን? ማጂት ጋር እንሄዳለን። በቃ ሁሉም ይተኙ። ዛሬ ነገሮች በጣም አርካሚ ነበሩ። ተዋቸው። እሺ ግን እርግጠኛ ነኝ ያጎቴ ልጅ፣ ይኸውልህ ጎረቤታችን ፊት እንድንዋረድ እንዳታደርግ። የበሰበሰ ዝናብ አይፈራ። ይህን ሚስጥር ብቻ መፍታት ነው። አካባቢውን በደንብ ቃኙት። ማንም ሰው አለመኖሩን እዩ። ያለንበትን ሁኔታ ተመልከተው። ያስፈራል። በእውነት ሌባ መስለናቸው አሳደው ይይዙናል። ከዛ እንዋረዳለን። ግቡ ግቡ ግቡ። ኑ ግቡ ኑ። ሻይል ግባ ግባ ግቡ። ሐሰን አንድ ነገር ልጠይቀው ወንድሜ። ምን እየፈለግን ያለን? በእርግጠኝነት እዚህ ውስጥ የሆነ ነገር አለ። በደንብ እያያችሁ እስኪ እዩ። የተደበቀ ነገር ሊኖር ይችላል። እዛ ጋ ብርሃን አለ። ያጎቴ ልጅ በፈጣሪ እንግዲህ ፈጣሪ ጠብቀን። አግዙኝ ነው። ፈጣሪ አንተ ጠብቀን። ወደ ውስጥ ንግባ። እኔ አሁን ንግባ። ዝጋው ዝጋው። በጣም ጨለማ ነው። መብራቱን አብራው። ቆይ ስማ፣ አንተን ሰምተን ነው ወደዚህ የመጣ ነው። ግን የት እንደመጣን የሚያውቅ ሰው አለ? ተጠንቀቁ፣ ተጠንቀቅ። ያለንበትን የሚያውቅ ሰው አለ? ቀስ በሉ እንጂ። ቀስ ቀስ። በጣም ተጠንቀቁ። ድምፅ አታሰማ ወንድሜ። ሰዎች ጸጥ በሉ። ቀስ እያላችሁ ቀስ። ከዚህ በሰላም እንደምንወጣ ተስፋ አደርጋለሁ። እባካችሁ ዝም በሉና ቀስ እያላችሁ ተጓዙ። ጸጥ በሉ። እባካችሁን ቀስ በሉ። እዛ ጋር ብርሃን አለ፣ ብርሃን አለ። ምንም አይታየኝም። እንኳን ደህና መጣህ ወንድም ሐሰን። አንተ ሐሽሜት እዚህ ምን ታደርጋለህ? እንኳን ደህና መጣህ አለቃ። ምንድን ነው? አታስብ ወንድሜ፣ ምንም ችግር የለም። ሐሽሜት፣ ምን እየተካሄደ ነው? እነሱ ሰርዳን ጌሽቲዎች ናቸው። ምን ጌሽቲ? ሰርዳን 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 ጌሽቲ። ከዚህ በኋላ እኔም የእነሱ አባል ነኝ ወንድሜ። ሳራፍ ትባላለች። እነዚህ ሰርዳን ጌሽቴዎች ባይረዱ ኖሮ የጃሃንጊርን ችግር ለመወጣት አንችልም ነበር። ሄሎ። አቤት። ራማ ብሮሽ ነው ያለው? አይ አይደለም፣ ብቻዬን ነኝ። በያሁን እኔን በደንብ አዳምጪ። ዛሬ ማታ የተፈጠረውን የማይመስል ነገር ለመካስ አንድ መንገድ ብቻ ነው ያለው። ስለዚህ ነገ የራሙን ሞት እስክትነግሪኝ ድረስ በጉጉት ጠብቅ። ግን አቶ ጃሃንግር ይኸውልህ፣ ግን የሚባል ነገር የለም። በሆነ መንገድ ጨርሽው። ከእኔ ጋር መጣላት አትፈልጊም አይደል? የማትረባ ደደብ ነህ። እሺ የተረገምክ ሰውዬ።
አሁን መቤት ያው ሰት ከሰራው ከልቤ በጣም ይቅርታ ጠይቃለሁ ስላላወኩ ነው ምንም ችግር የለውም ምንም አታስብ ስሙ ከዚህ በኋላ ስለ ስራ ስናወራ እዚህ ነው የምንሰበሰበው እሺ የኔ አንበሳ አውቄው ነበር ለመልካምም ለመጥፎም እዚህ ነው የምንሰበሰበው በትክክል ወንድሜ ለመልካምም ለመጥፎም እዚህ ነው የምንሰበሰበው የመጀመሪያው ስራችን ቁልፍ ቀራጩን መደምሰስ ነው ያው መላ ኢስታንቡል ውስጥ ያፈላለገን ያለው ሰው ማለት ነው የፋቶሽን ፎቶ ይሰጠ ማለት ነው አይደል ወንድሜ በትክክል ወንድሜ ሁሉንም ማስራር እናፈርስበታል ምን ሁኔታ ላይ ነን ጀብዴት ሁሉም የኢስታንቡል መንገድ ላይ የፈለግነው ነው በጣም በቅርቡ እናገኘዋለን አሽሚት ይሄ ነገር ለምን አይ አይ ወንድሜ ጠፍቷል እሺ አስተያየቱን ተመልከት ለትንሽ ጊዜ እዚህ ትቆያለሽ ከዛ በኋላ እናያለን ጂሃንጊር የእውነት እቺ ሴት እዚህ ልትቆይ ነው ሐሰን ከበቂ በላይ ችግሮች አሉብኝ ስለፈጠረሽ አምላክ አንቺን ማትጨመሪብኝ ይኸውልሽ እቺ ሴት ለኔ ብላ ህይወቷን አደጋ ላይ ጥላለች ሲጀመር ያልገባኝ ነገር እሱ ነው ለምንድን ነው ላንተ ህይወቷን አደጋ ላይ የምትጥለው እቺ ሴት ነገ ከዚህ ቤት ውስጥ ትወጣለች አለበለዚያ አሳይሃለሁ እሺ ሐሰን ምንም ነገር አታስብ ሐሰን አታስቢ እንግዲህ ወይዘሮ ሐሰን እዚህ ቤት ማን እንደሚቆይና እንደሚሄድ እናያለን ይሄ ቅዠት መቼም ቢሆን አያበቃም አያበቃም ራሞ ጂሃንጊር ሊተወው አልቻለም በድጋሚ የሆነ ነገር ፈጥሬ አንተን እንድገልህ ጠይቆኛል ጂሃንጊር እሱ መጠየቅ አያስፈልገውም አንቺ እኮ በጣም ጀግና ነሽ አንድ ቀንማ ትተኩሽብኛለሽ አትፍሪሽ አሁን ከኔ ጋር ነሽ እና ደግሞ ማንም ሰው አያስቸግርሽም እኔን ብቻ መኝ አሁን ሌላ እድል ቢኖረኝ ምን እንደማድርግ ታውቃለህ ሁሉንም ነገር በጠቅላላ አጠፋና እንደ አዲስ ጀምር ነበር ራሞ የሆነ ጊዜ አንድ ነገር ሰምቼ ነበር የሰው ልጅ ህይወት ልክ ክረምትን ከበጋ ወርቅን ከጭቃ እንደመለየት መሆን አለበት የኛም ህይወት ልክ እንደዛ ነው ሲቤል ጎን ለጎን ነው የሚሄደው መስዋዕትነት ሽን ለመናገር አልቻልሽም ነበር እኔ ግን እዛኔ በክህደት የተወጋው መስሎኝ ነበር ምናልባትም አላወራን ይሆናል ግን ደግሞ ልባችን በደንብ አውርቷል አብረሽኝ ነሽ እዚህ ነሽ አንድ ላይ ነን ምን ነበር ያልሽው እኛ ተርሲነ ደንስ ቢስከትሽም
እንዴት ነው ማዛሃ? የድሮ ወዳጅ ይሄን ሰሞን ምን እንዳስተዋልኩ ታውቃለህ? በዙሪያዬ ከመውጡ ሰዎች የተወሰኑት እንደተነሱ ነው። ኧረ እባክህ እውነት ነው ያልክ ያለው? ስለዚህ ሌሎችም አሉ ማለት ነው? እኔ ተለየው መስሎኝ ነበር። አንተ ከነሱ የተለየነ ምንም አታስብ። ትላንትና እንደሞትከ ስታስመስል ዛሬ ግን የት እንዳለህ እስኪ ተመልከት።